ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። ለሰዓቱ የተመጠኑ መረጃዎችን ይዘን መጥተናል። በመንግስት የተዘጋጀው የድህረ ጦርነት መዛነፎች ሰነድ ሾልኮ ወጥቷል። በውስጡ ከባድ የሚባሉ ሀገራዊ ምስጢሮችን የያዘው ሰነድ ሸኔን በስጋትነት አለማስቀመጡ ቁጣ ቀስቅሷል። እንዲሁም ፋኖን በተመለከተም ዝርዝር ሐሳብ አስፍሯል። በስፋት እንዳስሰዋለን። የኢትዮጵያ መንግስት ለዓለም ጤና ድርጅት ኃላፊ ቴድሮስ አድኖም ከባድ ማስጠንቀቂያ ሰጥቷል። የህወሓት የውጭ ክንፍ አለቃ ማስጠንቀቂያ የተሰጠው በድርጅቱ ስም ከአሸባሪ ጋር እያበረ በመሆኑ ነው። ሙሉ መረጃውን እናደርሳችኋለን። ፊልድ ማርሻል ብርሃኑ ጁላ ጨዋታ አይደለም የያዝ ነው ሲሉ ተቆጥተዋል። ለአክቲቪስቶችም የመጨረሻ ማስጠንቀቂያ ሰጥተዋል። በዝርዝር እናየዋለን። እንዲሁም የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የተሰማውን አስደሳች መረጃ ይዘናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትዘልቁ ግብዣችን ነው። ወደ ቀዳሚው መረጃ ስናልፍ ሚስጥራዊ ሰነዱን እናገኛለን። በመንግስት ተረቆ የተዘጋጀው የድህረ ጦርነት ሰነድ እያወዛገበ ነው። ጦርነቱ ሳይቋጭና የህወሓት ወረራ ሳይቆም የድህረ ጦርነት ማገገሚያ ሰነድ መርቀቁ ያስቆጣቸው ጥቂት አይደሉም። ሚስጥራዊ ሰነዱ ምን ምን ጉዳዮችን ይዟል? ዓላማውስ ምንድን ነው? ፋኖን በስጋትነት ሲያስቀምጥ፣ ኦነግ ሸኔን በስጋትነት አለማስቀመጡም የሚሉትን እንዳስሳለን። በዘላቂ ድል ወደ ብልጽግና የድህረ ጦርነት መዛነፎችና ርምቶች በሚል አርዕስት በመንግስት በኩል ሚስጥራዊ ሰነድ ተሰራጭቷል። በሰነዱ ላይ ሁሉም ክልሎች በጦርነቱ የደረሰባቸውን ጉዳት በዝርዝር አስፍሯል። የጋምቤላ ክልል የጉዳት መጠንና የጸጥታ ሁኔታን በተነተነበት ክፍል ላይ ክልሉ ከሌሎች የሀገሪቱ አካባቢዎች በአንጻራዊነት ጉዳት እንዳልደረሰበት አስፍሯል። ይሁን እንጂ አስጊ ያላቸውን የጸጥታ ችግሮች ለይቶ አስቀምጧል። ክልሉ በህልውና ዘመቻው ላይ ቀጥተኛ ተሳትፎ ባይኖረውም ለዘመቻው መሳካት ግን ትልቅ ሚና ተጫውቷል በማለት የክልሉን ቀጣይ ስጋት ገልጿል። የሁሉንም ክልሎች ቀጣይ ስጋት የዳሰሰው ሰነዱ ኦነግ ሸኔ በስጋትነት ከተቀመጡት መሃል አለመኖሩ ግርምትን አጭሯል። ሚስጥራዊ ሰነዱ በመግቢያው ላይ የተዘጋጀበትን ዓላማ በዝርዝር አስፍሯል። ዓላማውም በጦርነቱ የተሳተፉ ታጣቂዎች ጦርነቱ ተጠናቆ ወደ ቀያቸው እንዲመለሱ ቢደረግም ትጥቅ የመፍታት ሂደት በቀላሉ የሚተገበር ያለመሆኑ ጋር ተያይዞ ታጥቆ የሚገኘው ኃይል ለስርዓት አልበኝነት መበራከት ጉልህ ሚና የሚጫወት መሆኑ፣ ታጣቂው የተሰለፈበት የጦርነት ዓላማ ከጦርነቱ ማለቅ ጋር ቢቋጭም የታጣቂው ፍላጎት ወደ ቁስ መሰብሰብ ሊሻገር የሚችል መሆኑ፣ በጦርነቱ የሚፈጥረው ውድመት የሚያስከትለው ስራ አጥነት ስርዓት አልበኝነቱን የሚያብሰው መሆኑ፣ በእንቅርት ላይ ጆሮ ደግፍ እንዲሉ በጦርነት የሚከሰተው የእሴት መሸርሸርና ስርዓት አልበኝነት ከቁጥጥር ውጭ እንዳይወጣ ለማድረግ የሚያስችሉ የመንግስት የህግ ማስከበር ተቋማት በጦርነቱ የመፈራረስ ጣ ሊያጋጥማቸው የሚችል መሆኑ፣ የመንግስት ተቋማት መዳከም ከሌሎች አስቸኳይ ሁኔታዎች ጋር ተዳምሮ የድህረ ጦርነቱ ሁኔታ ወዳልተረጋጋ ጫፍ እንዲደርስ የሚገፋ መሆኑ፣ የድህረ ጦርነቱ ሁኔታ የሚፈጥረው የጸጥታና የፖለቲካ ክፍተት ጣልቃ በመግባት ጦርነቱን በራሳቸው መንገድ መቅረጽ ለሚፈልጉ የውጭ ኃይሎች ምቹ ሁኔታን የሚፈጥር መሆኑ፣ ሁኔታው ከወቅታዊ ሁኔታዎች ጋር ተመሳሳይነት ያለው ሲሆን አሸባሪው ጁንታ የከፈተብንን ወረራና ጦርነት በተሳካ ሁኔታ በአጭር ጊዜ እየቀለበስን መሆኑ፣ በአሁኑ ወቅት ከወራሪው አሸባሪ ነጻ በወጡ ቀጠናዎች ያለመረጋጋት ችግር እየተስተዋለ መሆኑ፣ እንደ ሀገር ወደ ድህረ ጦርነት አለመረጋጋት እንዳንገባ የሚያሰጋ ነገር መኖሩ እንደሆነ ጠቅሷል። ሰነዱ የተዘጋጀበት ዝርዝር ዓላማ ከተጠቀሰ በኋላ በየክልሎቹ በቀጣይ የጸጥታ ስጋት ይሆናሉ ያላቸውን ነገሮች አስቀምጧል። በዚህም መሰረት በአማራ ክልል ላይ የይገባኛልና የተከዳም ፖለቲካ ሊኖር እንደሚችል ያስቀመጠ ሲሆን የተለምዷዊ ወንጀሎች መበራከት፣ አጋጣሚውን ለግል ጥቅም የመዋል ፍላጎት፣ በትግራይ ክልል ውስጥ በቀል የመፈጸም ፍላጎት ሊኖር እንደሚችል ስጋቱን አስፍሯል። ከዚህ በተጨማሪ በኦሮሚያ ክልል ሸኔ እንደ ልቡ እንዳይንቀሳቀስ ሆኗል ብሏል። አክሎም ኦሮሚያ ክልል ጁንታ ወደ ስልጣን መመለሻ ፈረስ ይሆነኛል ብሎ መጠነ ሰፊ ድጋፍ የሚያደርግለት ሸኔ ሰፊ የሽብር ተግባር የሚፈጽምበት ክልል ነው። የክልሉ የድህረ ጦርነት ሁኔታ ሲታይ ቀጣይ ተግዳሮት ሆኖ የሚቆየው ሸኔ የሽብር ቡድን እንደሚሆን ይጠበቃል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የሸኔ ሽብር ቡድን የአሸባሪው ህወሓት ጁንታ ተላላኪ በመሆን በምዕራብና በደቡብ እንዲሁም በማዕከላዊ ኦሮሚያ አንዳንድ አካባቢዎች የሚያካሄዳቸው የሽብር እንቅስቃሴዎች እንደሚቀጥሉ ይጠበቃል። ጁንታው መደበኛ ጦርነት የማድረግ አቅሙ እየተዳከመ ቢሄድም በውጭ ኃይሎች በኩል ለሸኔ የሚደረገው የወታደራዊ ስልጠና፣ የሎጂስቲክና የመረጃ ድጋፍ እንደሚቀጥል ይጠበቃል። በመሆኑም የሸኔ ሽምቅና የሽብር ጥቃቶች በምዕራብና በደቡብ ኦሮሚያ አካባቢዎች፣ በደቡብ ኦሮሚያ ጉጂና ቦረና ዞኖች እንዲሁም በአማራ የኦሮሚያ ዞንና ሌሎች የኦሮሚያ ዞኖች ብሔርን መሰረት ያደረገ ጥቃትና ዘረፋዎችን ለማስፋት ይሞክራል በማለት አስቀምጧል። ወደ ቀጣይ መረጃ እንለፍ። ባለፈው እሁድ በሀገሪቱ ታሪክ የመጀመሪያውን የፊልድ ማርሻል ወታደራዊ ማዕረግ ብርሃኑ ጁላ መቀበላቸው ይታወሳል። ፊልድ ማርሻል ብርሃኑ ጁላ ማዕረጉ ከተሰጣቸው በኋላ በሰጡት የመጀመሪያው ቃለ መጠይቅ የመከላከያ ሰራዊት ላይ አፋቸውን የሚከፍቱ ግለሰቦችን አስጠንቅቀዋል። ከመከላከያ ሰራዊት ጋር ጨዋታ ቁሙ ያሉት ፊልድ ማርሻል ብርሃኑ ጁላ እሱ ውጭ ሆኖ ወይም ደግሞ ጥግ ይዞ ወይም ህወሓት አዲስ አበባ ይገባል ብሎ ሻንጣ ሲያዘጋጅ ቆየ መከላከያ ሊገመግም ይፈልጋል ሲሉ ከኢዜአ ጋር በነበራቸው ቆይታ ገልጸዋል። በዚህ ወጣ በዚህ ወረደ፣ ይህን አላደረገም፣ እንዲህ ነው እንዲያ ነው እያለ ይገመግማል። ለምሳሌ መከላከያ ለምን ጠላት ወደ አማራ ክልል እንዲሰፋ አደረገ ይልሃል። ጦርነት እግር ኳስ ይመስለዋል። ሁለቱ ቡድኖች የሆነ ስታዲየም ተሰርቶ እዛ ውስጥ ተገብቶ በግራና በቀኝ በሜትር ተሰምሮና ተለክቶ እዛ ውስጥ የምትጋጠም አድርጎ የሚያስብ አለ ሲሉ በል ተሞልቶ ተናግረዋል። ጦርነት የእግር ኳስ ግጥሚያ አይደለም፣ አጥር የለውም። ልክ እንደ እግር ኳስ ስታዲየም አጥር የለውም። ከአጥሩ ለምን ወጣህ የሚል ህግ የለውም። ሲመች ጠላትህን ትገፋለህ፣ 400 ኪሎ ሜትር ታስለቅቀዋለህ። ሳይመች ደግሞ እስኪመች ትከላከላለህ።
ጦርነትን እንደ አዲስ አበባ ስቴዲየም ተከልሎለት የምትገጥም የሚደረግ ግጥሚያ አድርጎ የሚረዳ ሰው ነገሮችን የሚረዳበት መንገድ በጣም ደካማ ነው ወይንም ሆን ብሎ ለማበላለጥ ሊሆን ይችላል። ሆን ብሎ ለማበላለጥ ደግሞ ግንባር ቀደም ተዋናይ TPLF ነው። ወገን መስሎ አማራ መስሎ ኦሮሞ መስሎ ሰራዊቱን ለመገምገም ይሞክራል ሲሉ ሰራዊቱን በፌስቡክ ላይ ያዙ የሚፈልጉ እንጭጭ አክቲቪስቶችን ወርፈዋል። ሰራዊት ለመገምገም ቢያንስ 40 መስ ሰራዊት ውስጥ ማገልገል አለበት። ጦርነት ለመገምገም ጦርነት ማወቅ አለበት። ሳይንስ ጥበብ ማወቅ አለበት። ወተወርደ የሰራዊትን ስነ ልቦና ማወቅ አለበት የሚሉት ፊልድ ማርሻሉ ብድግ ብሎ የማንንም እንትን ባሉን ሲፈነዳ የሚደነግጥ ሰው ሰራዊት መገምገም የለበትም። ሰራዊት የመጨረሻ ምሽግ ነው። የሉዓላዊነት የመጨረሻ ምሽግ ነው። ሰራዊት ብሔር የለውም። ሰራዊት ኢትዮጵያዊነት ነው ሲሉ ገልጸዋል። ፊልድ ማርሻል ብርሃኑ አክለውም ሰራዊት ውስጥ ገብተ በፈተፈትከ ቁጥር ለማጋጨት በሰራ ቁጥር በብሔር በከፋፈልከ ቁጥር በጓደኛ አንዱን ከፍ አድርገህ አንዱን ዝቅ ባደረከው ቁጥር ሀገር ላይ ነው አደጋ የምፈጥረው። በነገራችን ላይ የኛ ሰራዊት ለእንደዚህ አይነት ነገር ላሉባልተኛ ቦታ የለውም። ቦታም አይሰጥም። የተገነባበት መሰረቱ ግንቡ ጠንካራ ነው። ለዛ ምቹ አይደለንም። ለጎጥ ለብሔርተኝነት ምቹ አይደለንም። እኛ ብሔር የለንም ብለን ቃል ገብተናል። ለኢትዮጵያዊነት ነው እየሞትን ያለነው። ለኢትዮጵያዊነት ነው ሰው 48 ሰዓት ሳይበላ ሳይጠጣ እየተዋጋ ያለው። በመጨረሻም ለመተቸትም እውቀት ያስፈልጋል። ያለ እውቀት የሚተች ሰው ጠላት ነው። ሆን ብሎ ለመከፋፈል፣ ለማዳከም፣ ሞራሉን ለማድቀቅ፣ አመራሩን ለመከፋፈል ጠላት የሚሰራው ነው። በአብዛኛው እሱ ነው ብዬ ገምታለሁ። ሌላው ይህን በማድረግ ትርፍ የሚገኝ እየመሰለው ሊሆን ይችላል። ወይ ሌላው ሲያራግብ፣ ጠላት ሲያራግብ የእሱን ወገን ያራገበ መስሎት እያሟሟቀ ይሆናል። ተውት መከላከያን። መከላከያ ለእያንዳንዳችን ዋስትና ነው። ስለዚህ ከመከላከያ ሰራዊት ጋር ጨዋታ አቁሙ። ሴንሴቲቭ የሆነ ቦታ እየመረጥክ የምትጫወተው ጨዋታ የጠላት ጨዋታ ነው። ተው፣ ካሁን በኋላ በማያገባው ገብቶ የመከላከያን ህልውና የሚፈታተን ነገር ላይ የተሳተፈ ከሆነ ራሳችንን ለመከላከል እንገደዳለን ሲሉ አፋቸውን ለሚከፍቱ የፌስቡክ ወሬኞች የመጨረሻ ያሉትን ማስጠንቀቂያ ሰጥተዋል። የህወሓትን ጡጦ እየጠባ ያደገው የዓለም ጤና ድርጅት መሪ ዶክተር ቴድሮስ አድኖም ጦርነቱ ከተጀመረ አንስቶ የጁንታው የውጭ ክንፍ አዛዥ ሆኖ ሲሰራ ቆይቷል። በዚህም ቡድኑን በተለያዩ መንገዶች አግዟል። ይህን ተከትሎ የኢትዮጵያ መንግስት መረር ያለ ማስጠንቀቂያ ሰጥቷል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድኖም በኢትዮጵያ ጉዳይ የግላቸውን አቋም እንዲያንጸባርቁ ኢትዮጵያ በአጽንኦት ጠይቃለች። ዋና ዳይሬክተሩ ከትናንት በስቲያ ረቡዕ በሰጡት መግለጫ ላይ የኢትዮጵያ ፌዴራል መንግስት በትግራይ ክልል ላሉ ዜጎች ሰብአዊ ድጋፍ እንዳይደርስ አግዷል ሲሉ ተናግረዋል። መንግስት በራሱ ዜጎች ላይ ምግብ፣ መድኃኒትና ሌሎች የህይወት አድን ድጋፎችን እንዳያገኙ እገዳ ጥሏል ሲሉም ነበር ዋና ዳይሬክተሩ የተናገሩት። ይህንን ተከትሎ በመንግስታቱ ድርጅት የኢትዮጵያ ተጠሪ ጽህፈት ቤት በትዊተር ገጹ ላይ ፖለቲካዊ ውግንና አላቸው ያላቸውን ዶክተር ቴድሮስ ኢትዮጵያን ከተመለከቱ ጉዳዮች ራሳቸውን እንዲያርቁና ገለልተኛ እንዲሆኑ ጠይቋል። የተሰጣቸውን ዓለም አቀፋዊ ሚና ከመወጣት ይልቅ ከፖለቲካዊና ግለሰባዊ ፍላጎት የመነጨው ውግንናቸውን እያንጸባረቁ ነው ያለው ጽህፈት ቤቱ የተመድ ኤጀንሲዎች ስራም በዚሁ ምክንያት እየተስተጓጎለ ይገኛል ብሏል። ዋና ዳይሬክተሩ ኢትዮጵያን ከተመለከቱ የትኞቹም ጉዳዮች ራሳቸውን እንዲያርቁም ነው በተመድ የኢትዮጵያ ተልዕኮ ጽህፈት ቤት የጠየቀው። ኢትዮጵያ በጦርነቱ ምክንያት የጤና ተቋማት ሲወድሙ ምንም አላለም በሚል የዓለም ጤና ድርጅትን መውቀሷ ይታወሳል። በመጨረሻም መልካም ዜና፣ ለግድቡ ሶስተኛ ዙር ሙሌት የሚሆን የደን ምንጣሮ ሥራ ሊጀመር መሆኑ ተሰማ። ምንጣሮ ለሶስተኛ ጊዜ የሚካሄድ ሲሆን ክረምት ከመግባቱ አስቀድሞ ለማጠናቀቅ የሚያስችል ዝግጅት እየተደረገ ነው ተብሏል። ትናንት ሐሙስ በተደረገ ውይይት በ2014 ዓ.ም በግድቡ ሶስተኛ ዙር ሙሌት የሚያዘው ውሃ በሚተኛበት 17000 ሄክታር መሬት ላይ የሚገኘውን ደን ክረምት ከመግባቱ በፊት መንጥሮ ለማጠናቀቅ የሚያስችል ዝግጅት በመደረግ ላይ መሆኑ ተገልጿል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሸርሌ ሐሰን በጀትን ጨምሮ ለምንጣሮ የሚያስፈልገውን ስራ በተያዘው ጥር ወር በማጠናቀቅ ከየካቲት ጀምሮ ስራውን መጀመር እንደሚገባም ገልጸዋል። ይመነጠራል ከተባለውና 17000 ሄክታር መሬት ላይ ከሚገኘው ደን ውስጥ ከ10000 ሄክታር በላይ የሚሆነው በ250 ኢንተርፕራይዞች በታቀፉ ከ5000 በላይ የክልሉ ወጣቶች የሚመነጠር ነው። እንደ ክልሉ የቴክኒክና ሙያ ስራ እድል ፈጠራ ኤጀንሲ ዋና ዳይሬክተር አቶ በሽር ኢብራሂም ገለጻ ዝግጅቶችን በቶሎ አጠናቅቆ ምንጣሮውን በአንድ ወር ውስጥ ለማጠናቀቅም ታቅዷል ተብሏል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዲስ መረጃ እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።